በኦሮሚያ ክልል በፌዴራል መንግስት ከ711 ሚሊዮን ብር በላይ በጀት የተከናወነው የቆቃ ዶላላ ቢሸፍቱ መንገድ ግንባታ ተጠናቀቀ። መንገዱ 52 ኪሎ ሜትር የሚረዝም ሲሆን በሀገር በቀሉ አሰር ኮንስትራክሽን ድርጅት የተገነባ ነው። በ2007 የተጀመረው የመንገዱ ግንባታ በታቀደለት መሰረት በ36 ወራት ጊዜ ውስጥ ተከናውኗል። የመንገዱ ግንባታ በአካባቢው የሚመረተውን የአትክልትና ፍራፍሬ ምርቶችና የሲሚንቶ ግብዓቶች በቀላሉ ለማጓጓዝ ይረዳል። የኢትዮጵያ መንገዶች ባለስልጣን ኮሚዩኒኬሽን ዳይሬክተሩ አቶ ሳምሶን ወንድሙ ለኢዜአ እንደተናገሩት መንገዱ ጥራቱን ጠብቆ ለረዥም ጊዜ አገልግሎት እንዲሰጥ ሁሉም ተጠቃሚ እንክብካቤና ጥበቃ ሊያደርግለት ይገባል ብለዋል። የአካባቢውን ህብረተሰብ የተሻለና ዘመናዊ የመንገድ ትራንስፖርት ተጠቃሚ እንዲሆን ያደርገዋል ወይም አድርጎታል ማለት እንችላለን። ከዛም ባለፈ እንግዲህ በመስመሩ ላይ አበባን ጨምሮ የተለያዩ ፍራፍሬዎች በብዛት የሚመረቱበት አካባቢ ነው። ይህን ምርት በቀላሉ ወደ ተለያዩ የገበያ ማዕከላት ለማድረስ የዚህ መንገድ መሰራት ጠቀሜታው እጅግ ከፍተኛ ነው። ከዛም ባለፈም እንግዲህ ለአበባውም ለፍራፍሬው ምርት የተለያዩ ግብአቶች ያስፈልጋሉ። እነዚህ ግብአቶችን በቀላሉ ለማድረስም ምቹ ሁኔታ እየፈጠረ የሚገኝ የመንገድ ክፍል ነው።